ريانا ريانا سلام عليكم هندي تاي ريانا تاي سلام تمام ملسك واجبنا سلام تمام ملسو سلام لهنا سولو دي ايش هون دمو منون ده نغارو من تاركي كولت تربه في تارك شني رستشنا هندي اذا نغولش وصلش هندي ده نغار يوغا بيسا يتوغا يرسم نايره لما يبال بترشي ما يغرم ما يستيام شني انشي نش بالله እሱንማ ቆይ ያስቀየምኩሽን ባላቅም ረመዳን ሲገባ አፉታ ጠይቄሽ ይቅርታ አድርገሽልኛል ነበር እንዴ ያኔ ማይቅርታ ያረኩልሽ ኡስታዝ ጁሙአ ላይ ረመዳን ከመግባቱ በፊት ያስቀየማችሁም የተቀየማችሁም ሰው አለ አፉ ተባባሉ አፉ መባባል ግድ ነው ስላልኝ ነው እንደዛ ነው እንጂ ለረመዳን አደብ ብለሽ ነው እንጂ ቂምሽን አውጥተሽ አልጣልሽም ነበር ማለት ነው አዎ ግዴታ ስለሆነ ነው ይቅርታ ያደረኩልሽ ኡስታዙም ስላለ ነው እንጂ አንቺ ነገር ይቅርታ የሚባል ነገር ሆኖ ነው እንዴት ነው ከልብ ልልሽ የምችለው እስቲ ንገሪ እንዶ በቀላሉ የሚረሳ ነገር ነው ይሄ ያረክሽ ነገር? አሃ ስለዚህ ግማሽ ይቅርታ ነበር ያደረክሽልኝ ማለት ነው ልንገርሽ ሪያና ግማሽ ይቅርታ ብሎ ነገር የለም እሱ ደግሞ ምን ማለት ነው? ይሄማ ምን ማለት መሰለሽ ረመዳን ስለመጣ ብለሽ ለአደቡ ብለሽ አፏልሽኝ ግን ከልብሽ ያለውን ቂም አውጥሽ ካልጣልሽው ይሄ ታዲያ ግማሽ ይቅርታ እንጂ ምን ሙሉ ሆነ? እንደፈለሽ ልትጠሪው ትችያለሽ እኔ ግን ከልቤ ይቅርታ አላረኩልሽ እሺ ቆይ ምንድን ነው ያስቀየምኩሽ? እኔ እኮ ምን እንዳስቀየምኩሽ ራሱ እኮ አላውቅም እኮ አረ ያስቀየምሽኝን ማታቂም ወይ ጉድ የትኛው ጥፋቴ እኔ ምንም የማውቀው ነገር የለም ባይዘወይ እኔ እኮ ይቅርታ መተሽ ጠይቂ ነገሩ ያጠፋሽው ጥፋት ገብቶሽ ተጸጽተሽ መስሎ መቼም የዘጋሽኝ ባስቀየምሽ ነው ብዬ ነው እንጂ እኔ ምን እንዳጠፋው እኮ በጭራሽ አላውቅም ነገርኩሽ እኮ የወጋ ቢራሳ የተወጋ ይረሳል እንደዛ አይደለም ሪሃና እሺ አሁን ዛሬ ንገሪኝ ምንድን ነው ያጠፋሁት እስኪ ከዛ ድጋሚ ይቅርታ አልጠይቅሽ እኔ ድግሴ ጊዜ ከሁለት ወር በፊት ድግሱን ሳሰናዳ አብረሽ ነበርሽ ሳስብ ያሰብኩትን ሁሉ ነገር አብረን እያደረግን ነበር ጠዋት ከሌት ቀንም አብረሽ ነበርሽ ልክ ድግሱ ሰዓታት ሲቀረው ብድግ ብለሽ ጠፋሽ ድግሱ ላይም አልተገኘሽ ለዛ ነው ታዲያ ሁለት ወር ሙሉ የዘጋሽኝ ድግሱ ላይ ምግብ ስላልበላሁ ነው ታዲያ ይሄ ጥሩ በማሰብ ነው ይሄ ነው በቃ የተቀየምሽ በዚህ ነው አይደለም ከዚህ ባሰ ምን ነገር አለ በደስታዬ ባትደሰቺ ነው ይሄን ሁሉ ያደረግሽ ኧረ ተይ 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 ሪሃና እኔ እና አንቺ እንዲህ ምን ባባል ሰዎች አይደለንም ድግሱን አግዤሻለሁ ከጎንሽ ነበርኩኝ አይደለ ምግቡ ነው የቀረብኝ ታዲያ አንቺ መቀየምና ሁለት ወር እኔን መዝጋት ምን እኔ ደግሞ ምን አድርጊያት ነው የሁለት ወር ሙሉ መጨነቄ ድግሱ የቀረብኝ እኮ እኔ ነኝ ስለመብላቱ አይደለም የቀረሽው በእኔ ደስታ ስላልተደሰሽ ነው እኔ ነኝ በአንቺ ደስታ ማልደሰታ ቢሆን ነው እንግዲህ ምን አስበሽ ነው የቀረሽ መቼ ስለኔ ደስታ ስላልተደሰሽ ብቻ ነው የቀረሽ ሌላ ምንም ምንም ሊኖርሽ ሪሃና ተይ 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 ክፉ አትናገሪ ይልቅስ አንቺ እንዳልሽው ያን ያህል አንቺ ድግስ መሳካት አስተዋጽኦ ካበረከትኩ ማታም ታስታውሻለሽ እስከ 5 ሰዓት ድረስ አብረሽ ምግብ ሰራም ሽቼ ጧት ነው እንደገና በጧት በሌሊት መጥቼ ያንን ሁሉ ቤት አጥረጋትን አስተካክለን ጨርሰን በዛሽ ቅጽበት መጥፋቴ ነው የሚያሳስብሽ ወይስ ምግብ አለመብላቴ ነው የሚያሳስብ የነበረበት እሱ አይደለም ለኔ ድግስ ከኔ በላይ አንቺ እንደለፋሽ አውቃለሁ ነገር ግን በደስታ የቀን ስጠፊ የሰራሽው ምግብ እንኳን ሳልቀምሽ በቅጽበት ተነስተሽ መሄድሽ ከኋላ ሌላ ነገር እንዳስብ አድርጎኛል አረስታፊሩላቢ እንዴ እኔ አንቺ ደስታ የማያስደስተኝ ለምንድን ነው እንዳልሽው ድግሱ ከጅምሩ ጀምሮ እስከ መጨረሻው ሰዓት ድረስ አብሬሽ ከነበርኩኝ በዛ ሰዓት በድንገት ስጠፋ ምን ሆና ነው ብለሽ ማሰብ መጨነቅ ነው እንጂ የነበረብሽ ችግር ገጥሟት ይሆን ብለሽ ምን ነው አላሰብሽ ምንም እንዳልተፈጠረ አውቃለሁ ምክንያቱም የዛን ቀን ማታ ቤትሽ መጥቼ ነበር ከኔ የተሻለ ሰዎች ጋር ስላገኘሽ ሄደሻል ሪያና በሰዓተ መንገድ ሄደሽ ግንኙነታችን አታበላሽው ያኔ በማግስቱ መጥቼ ምን እንደተፈጠረ ላስረዳሽ ስሞክር አንቺ ልትሰሚ ፈቃደኛ አይደለሽም አንቺ አወቅሽው እቤት እንዳልነበርኩ ነው እንጂ ምን የት እንደነበርኩ ግን አታውቂም በምን ችግር ውስጥ እንደነበርኩኝ አታውቂም አሁን ነገሩ ካለፈ በኋላ ምክንያት መደርደርሽ ምንም ፋይዳ የለው አንዴ በእኔ ደስታ ቀን አልተገኘሽም ለእኔ ደስታ አንቺ ደስተኛ አይደለሽም ስለዚህ አለቀ ጉዞ እንዴ መጀመሪያ አዳምጪኝና ከዛ በኋላ ወስኝ አዳምጥሽ አንድ ደቂቃ አይፈጅም ምክንያቴን ስሚኝና ከዛ በኋላ ውሳኔ አንቺ ነው ምንም ማድረግ አልችልም እሺ ምን ልስማሽ እስቲ ንገሪ እሺ ያኔ ታውቂያለሽ የድግስሽ ቀን ጠዋት ነበር ከቤት ወጥቼ ወደ አንቺ የመጣሁት ሁሉን ነገር ካስተካከልን ካቀራረብን በኋላ ከጨራረስን በኋላ አንቺ ሻወር ልትወስጂ ገባሽ ከዛ አጋጣሚ ሀያት ጓደኛዬ ደወለችና ድምጿ ጥሩ አልነበረም ከዛ ምን እንደተፈጠረ ድጋሚ ደውዬ ልቃስል ስልኳን አታነሳም የሆነ ችግር ውስጥ ናት ብዬ ስላሰብኩኝ ሰዓቱም ገና ስለነበረ ወደ እሷ ሄድኩኝ ድንገት እያወራን እያለ ስልክ ተደወላት
ስልክ እየጠራ ነው። ደሞ ሚስቱን አስደስቶ እንደይረሰው ይደውላል እንዴ? ባክሽ ተዘራን ሰልትም አላነሳ። አረ አረ አላህም ፍሪ ባንሽ እንዴ? ደሞ ስልክ እየጠራ ደሞ እንደ ቆይ አንቺ ምንድነው ለሱ ብቻ ምትዩ? ምን ሆነሽ ነው? ቆይ አይ ልክ አይደለም ባንሽ እናናገ ሄሎ። አቤት። ምን ፈለክ? ምን እ ማን ስልክ የባለቤት አይደለም እንዴ? የባለቤት ስልክ አይደለም እንዴ? አዎ ባለቤት ነኝ። እሱ ምን ሆኖ ነው ባንተ የሚያስደውለው? ራሱ አይደውልም እንዴ? ምንድን ነው የምትለው? የእውነት ነው? ምንድን ነው ሀዩ? እንዴ ምን? እሺ የት ነው ያላችሁት? ምንድን ነው ሀዩ? ምንድን ነው? እውነት ነው? ምንድን ነው የምትለኝ? ሀዩ ምንድን ነው የተፈጠረው? እሺ የት ነው ያላችሁት? ምን ውስጥ ነው ያላችሁት? እሺ የት ብዬ ልምጣ? ምን ሆነ? ምን ሆነ? ባለቤትሽ መኪና አደጋ ዘለ። እና ለላይ ነው አይሽቱ ለሎ እኔ ምን ስለ እኔ ምን ተፋት ነው ምን እንዳደረኩት? አሁን ለማቆም ባለቤቷ የመኪና አደጋ ደርሶበት እንደሆነ ስለተነገረን ተያይዘን ወደ ሆስፒታል ሄድን። እሺ እስኪ አንቺ ፍረጂኝ፣ ያንን እየሰማሁኝ ወደ አንቺ ድግስ ነው መምጣት ያለብኝ ወይስ ወደ ሆስፒታል ነው መሄድ ያለብኝ? ወይኔ በሞትኩኝ። ታዲያ እንደዚህ ብለሽ አትነግሪኝም ነበር? ጉድ! መቼ ለመስማት ፈቃደኛ ሆንሽ እንዴ? እኔማ መጣሁኝ እኮ በማግስቱ እኮ ጠዋት መጥቼ ላስረዳሽ ስሞክር ጭራሽ አንቺ ልትሰሚ ፈቃደኛ አልነበርሽም። ስለዚህ እኔ ነኝ አሁን ይቅርታ መጠየቅ ያለብኝ? ባይ ዘ ወይ ይሄ አንቺ ችግር ብቻ አይደለም፣ የበርካታ ሰዎች ችግር ነው። ብዙ መልካም ውለታ የተዋዋሉ ባልንጀሮች፣ ዘመዳሞች፣ በክፉ መደጉም አብረው የነበሩ ሰዎች በትንሽ ነገር ተቀያየን፣ በአንድ ትንሽዬ ምክንያት ብቻ ሰዎችን ተቀይመን እንቀራለን፣ ወይ ያንን ግንኙነት እንበጥሳለን፣ ዝምድና እንቆርጣለን። ብዙ ነገር ካረጉልን በኋላ አንድ ቀን ወይ ድግሳችን ላይ ቢቀር ወይ ወልደን ቢቀር ወይ ደግሞ ለቅሶ ላይ ቢቀር ተቀይመን በዛው እንቀራለን። ግን ያ ሰው በዛን ወቅት ምን ነበረ ብለን ማሰብ ለምን ይሳነናል? እንደውም ይሄ ባህላችን ሊቀር ይገባል። የሰው ልጅ ሲመቸው መዘያየር፣ መጠያየቅ፣ መደጋገፍ አለበት። ካልተመቸው ደግሞ ኡዙር ልንሰጥ ይገባል። የሰው ልጅ እኮ ሁሌ ሰላም አይሆንም። እናውቃለን እኛ ብዙ ጊዜ የተለያዩ ነገሮች ይገጥሙናል በየዕለቱ አይደለ? ልጅ ያምብናል ወይ ደግሞ አንዳንድ ነገሮች ይፈጠራሉ ወይ እኛን ያመናል። ለምን እንደዛ ኡዙር አንሰጥም? ለምን ምን ሆነሽ ቀረሽ ምን ሆነሽ ብኝ ነው ብለን ለምን አንደዋወልም? እንደዚህ ሆነ የቀረው እኮ እንዲህ ነው እያለን በራሳችን ምክንያት እየሰጠን ብዙ ተቀያይመን የምንቀር ሰዎች አለን። ይሄ ተገቢ ነው ብዬ አላስብም። ምክንያቱም ብዙ የተደረገልንን ነው ማሰብ ያለብን እንጂ ትንሽዬ ነገር የተደረገችን አስበን ከመቀያየም ይልቅ ብዙ አብረን የኖርነውን ያ ይበልጣል፣ ወደፊት የምንራመደውም ይበልጣል። ግና ደግሞ በየድግሱ የሆነ ነገር ይዘን መሄድ አለብን ብለን እናስባለን። እንደ ግዴታ ነው ላይኖረን ይችላል። በዛን ጊዜ ሁሉም ሰው የተሟላ ኑሮ ላይኖር ይችላል። ስለዚህ ይሄ ደግሞ እንደ ባህል ስለተለመደ ምን ይዤ ተብሎ ደግሞ የሚቀርበት ሁኔታም አለ። በዛን ጊዜ ለምን እንቀየማለን? እንዲመጣ መጋበዝ፣ ምን ሆናችሁ ነው? ሰላም ናችሁ ወይ? እኛ ሄደን እንደውም መጠየቅ ያን ሰው ማቅረብ ነው እንጂ ጭራሽ ከአቅም ጋር ባላገናዘበ በተለያዩ ችግሮች የሚቀረውን ሰው ዝምድና መቁረጥ፣ ይሄ ነገር ተገቢ ነው ብዬ አላስብም። እንደው ቢስተካከሉ ደስ ይለኛል። እኔ ከነገሩ እንፈተዋለን ኢንሻአላ ኢንሻአላ። አሁን እኔ ነኝ ቅርታ መጠየቅ ያለብኝ ማለት። በግማሽ ግን አልፈልግም በሙሉ